የአእምሮ ህመምተኛ በመምሰል የመኪና እቃ ስርቆት ፈጽሟል የተባለው ግለሰብ በቁጥጥር ስር ዋለ። በተመሳሳይ ነጠላ ለብሳ በመንቀሳቀስ የተሽከርካሪ ስፖኪዮ ሰርቃለች የተባለች ግለሰብ ተይዛ ምርመራ እየተጣራባት ይገኛል። ዘገባው የሳጅን አዳነ ደስታና የዋና ሳጅን ዘላለም አበበ ነው። ዋና ሳጅን ዘላለም አበበ ዝርዝሩን ያቀርበዋል። የአእምሮ ህመምተኛ በመምሰል የተሽከርካሪ እቃ ስርቆት ወንጀል ፈጽሟል የተባለው ተጠርጣሪ በህብረተሰቡ ትብብር በቁጥጥር ስር የዋለው በለሚኩራ ክፍለ ከተማ ወረዳ 8 ፊጋ አካባቢ መሲህ ህንፃ ተብሎ በሚጠራው ስፍራ ነው። የሲኤምሲ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አባይ ወርቁ እንዳሉት ተጠርጣሪው ግለሰብ ምንም አይነት የጤና ችግር ሳይኖርበት የአእምሮ ህመምተኛ በመምሰል መንገድ ዳር ቆሞ ከነበረ ተሽከርካሪ ላይ ስፖኪዮ ሰርቆ ለማምለጥ ሲሞክር በአካባቢው ነዋሪዎች ትብብር ተይዟል። ከዚህ በፊትም በተመሳሳይ ወንጀል ታስሮ በጣቢያችን በዋስ ወጥቶ ጉዳዩን እየተከታተለ የሚገኝ ተጠርጣሪ ነው። የሰሌዳ ቁጥር ኮድ 2C34174 አዲስ አበባ ከሆነ በተሽከርካሪ መኪና ላይ በቆምበት ቦታ ላይ ተከሳሹ የመኪናውን የግራ ስፖኪዮ የዋጋ ግምቱ 10,000 ብር የሚያወጣውን ነቅሎ ይዞ ለማምለጥ ሙከራ ሲያደርግ በወቅቱ በአካባቢው ላይ በነበሩ የፖሊስ አባሎችና ማህበረሰብ በጥበቃ እጅ ከፍንጅ ተይዟል። በተመሳሳይ ዜና ነጠላ ለብሳ ቤተ ክርስቲያን የመጣች በመምሰል የመኪና እቃ ስርቆት ፈጽማለች የተባለችው ግለሰብ ተይዛ ምርመራ እየተጣራባት ይገኛል። ተጠርጣሪዋ በቁጥጥር ስር የዋለችው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ሚካኤል ቤተ ክርስቲያን አካባቢ ቆሞ ከነበረ የሰሌዳ ቁጥር ኮድ 2C49561 አዲስ አበባ ተሽከርካሪ ላይ ስፖኪዮ ሰርቃ መሆኑን በክፍለ ከተማው ፖሊስ መምሪያ የቤተል አካባቢ ፖሊስ ጣቢያ ወንጀል ምርመራ ቲም ኃላፊ ዋና ሳጅን ሚሊዮን ኤልያስ አስረድተዋል። ቤተ ክርስቲያን ሂዳ የምትመለስ በመምሰል ነጠላ ለብሳ መኪናው ጋር በመጠጋት የመኪናውን ስፖኪዮ ገንጥላ ይዛ ስትሄድ ነው ጥበቃው ደርሶ እጅ ከፍንጅ የያዛት። እቺ ልጅ ከቤተ ክርስቲያን ተመላሽ ነው የምትመስለው። ነጠላዋን ግጥም አድርጋ ሙሉ በሙሉ ለብሳለች። ፊቷን ተሸፋፍናለች። ጥበቃዎቹ በጣም ከፖሊስ ጋር ቅርብ ግንኙነት ስላላቸው እና የተለያዩ ኦሪንቴሽን ስለሚሰጣቸው ነው ጥበቃውም ተከታትሎ ልጅቷን መኪናውን ስፖኪዮን አየ። ልጅቷም አጠገቡ ላይ ቆማ ስለነበረች ስላየ ልጅቷን ተከታትሎ የያዘ ይዞም ሲያይ ስፖኪዮን ይዛለች፣ የመኪናውን ስፖኪዮ ማለት ነው። በዚህ ልክ ነው ተያዘች። ግል ተበዳኒም ቃል ተቀብለን የተለያዩ ማስረጃዎችን ታቃላቸውን ተቀብለን እግዚትንም አስመልሰን ምርመራ እያጣራ እንገኛለን። አሁን ወንጀል ፈጻሚዎች በየጊዜው ልዩ ልዩ ስልቶችን በመቀየር ወንጀል እንደሚፈጽሙ ህብረተሰቡ ተገንዝቦ ለንብረቱ ተገቢውን ጥንቃቄ ሊያደርግ እንደሚገባና እንደዚህ አይነት ወንጀል ሲያጋጥምም ለጸጥታ አካል ማሳወቅ እንደሚኖርበት ምክትል ኢንስፔክተር አባይና ዋና ሳጅን ሚሊዮን ባስተላለፉት መልእክት አሳስበዋል።